በእናት ቪዲዮ ልሰራን ቶሎ ጣጣ ጣጣ አሁንስ ምርር ነው ያለኝ አንቺ ቪዲዮ በጣም ነው ያስጠላሽኝ አንተ በእናት አትጀዘኑ ጣሪ በእናት ሰሚ በእኔ ቪዲዮ መስራት ደሞ አቁም በጣም ነው ያስለችም አረ እባክህ ተው እንጂ ጀረሶች እንዳለ ሙድ ይያዙብኝ እና እኔ ምን አገባኝ ደሞ ነው ሲሰሪ ለምን ነው ጺም አታለኝ ጺም እንዳለኝ እኮ ታውቂያለሽ ተንኮለኛ ጺም አለ እንዴ ታስቲ ወደ ዘበረም ብለ ይጣላ ጣላ ነው ደስ እስከዚህ በእናት አጣው ጺማለ ለኔ ጉልብ በያይቻላቅ ምገርም በቃ አሁን ጣበናት ቪዲዮ ስራ ባይሆን ሌላ ቀን ቪዲዮ ስራ ጺማና ማስገባላል ጣበናት ቶሎ ስማስማ ምንድነው እናትዬ ቪዲዮ ይና ያል እንዴ ጭራሽ ነው ማትመች ብለት በጣም ታስጠይ TV Crips ስምረት ባላለሁ ዶርማችንን ላሳያችሁ ያው እንግዲህ እንደምታዩት ዶርማችን ባለ 8 አልጋ ነው እና እያንዳንዱ አልጋ የራሱ የሆነ ሻተር አለው እንደምታዩት ከፈርስት ፍሎር ወደ ሰከንድ ፍሎር ምንወጣበት የብቻችን የራሳችን መወጣጫ አለ እና ፍራሻችን ደግሞ ሀገር ውስጥ አሉ ከሚባሉ አንደኛው ፍራሽ ተመርጦ ነው የተሰጠው ጥንካሬ አንደኛ እና ትራሳችን ደግሞ ራስን እንኳን ይለንም እሺ ሞሉያና መጥረጊያችን ላሳያችሁ ሞሉያና የታለ ሞሉያና መጥረጊያው የታለ እዛኛው ደሞ ስለውታን ቀረጻ አላልኳችሁ ለምን ሰጣችኋቸው አባቴ ሆይ ነፍሴ እንደቀበላት እስኪ አዳምርት ማምለጫ ሐሳባለ አንድ ሐሳባለ ምን ምን ይሰራን ኦ ወይ ወይ መጣሽ ልጅ እንስከዛባቢው መጣ ይሁን ቻናስኩ በቃ መጣ አንድ ጆለጂ እሱ ታይ እያሽከረው ማለት በዚህ ዘመን ጀዘይ ነሰልክ ይዘ እቺ ይሁን ለሱን ጣሎና መሳይፉን በመሄድ የፈለከውን ብራንድ ስልኮች በቀናሽ ዋጋ ታገኛለህ ዳድራሻቸው ይድናሙ ግራውንድ ፍሎር ላይ አለን ኦ በጣም አመሰግናለሁ ገደልሽው እና ዲማሳ አይ ደሴል ለከነ በጣም ደባሪ ሄሎ ቢሊቲ ለምንድን ነው ገበያ ፎሎ አርገኛል መጣው ታዲያ ኔ ለቅሶ ቤት ማን ነው ገበያ ምን ሰራለው ያው ምገዛው ቃል አይ ኮመንት እንድታደርግ ነዋ ግን ገበያው ቪውስ ታርጊው እንዴት ነው ኦ በጣም ቫይራል ነው እሺ የዶሮ ዋጋስ አንድ ኬ ይላሉ አረባክሽ እና አንቺ ከሰማሽ ወሬውን ሰዎች ሸር ሲያረጉ ሰምቼ ነው በቃሽ ይመችሽ ፒስ ስራህን የረሳውልህ እንዳይመስልህ አባትህ ሲመጣ ሪፖርት አቀርባለሁ ናቲን ተበሏት እርግማኑ አንተተው አባቴን ተበሉት እርግማኑን ይተው ይመቻንስ የምንከራተተው ግን ያሉድን ኢትዮጵያ አለፈች ስትለው ማድሪክ ማድሪክ ነበር ስሚን ከክላስ ቀጥታ እንደመጣው እቃ አጠብኩኝ ቤት አጸዳው ተኛው ይሄንንም ታቅሽ ምግብ ደሞ ሰርቻለሁ ምግብ ሰርቻለሁ አምስት ብር ታመጫለሽ እሺ መጣልሽ መጣልሽ እሺ ወይሞ እስቲ ከክላስ ስትመጪ ምንድን ያረክሽው ከክላስ መጣው ያው እቃ አጠብኩ ምግብ ሰራው ቤት አጸዳው ነው ተኛው አው ሰለችን እንዳላርጋለች ምንድነው ምግብ እየሰራችሁ ምግብ ማዲያና ጋብልታን እየመጣችሁ ቆይ ቆይ ድረሳች ክፍታያ አረባያሪው ልጅቱ ሴት ነች ያውም የሴት ቆንጆ ነች ገባለ የከረፈፊ አንቁበል አንተ ነህ እንዴ የማናገር ራ ላንድ ልብስ አንድ ሰዓት መፍጀትሽ ሳንስ ደሞ ወሬማ ማማረሽ ኧረ አታወራ አታወራኛ እንግዲህ ማን ይቀርበታል እና ያለን አንቺ ዋ ነይ ጠጋበይ እስኪ ማረው አይል ስራበሱ የኔ ስራ ሰሆነኝ እንዳንተ ቀልድ ፌዝ አይሆንልኝ ታስብ ያንቆይም ፈጠን ብለን እንወጣለን ምን የተባልክ መስሎህ ነው አንተ
ታዲያ ባትና ጸጉርሽ ለዛት አልሆነ ለምን ታሳዩኛለሽ? እንዶ ባያያሙት እንዶኒ ሴቷ ወንድ ይያለው እንዳንተ አይነቱን ጉልፋቶ ወንድ ተበለ እግሬን ቀጪ ጸጉሬ ነጭ ሆነብኝ ባዝሊና እና ቀባት ገዛልኝ ነው ያልኩት። የበልግና አለቃ ማሜ ምንድነው? መሐንዲስ ነው ወይ? ሴልስማን ነው ወይ? የቋንቋ ሰው ነው ወይ? ጉራጌ ነው ወይ? ስልጢ ነው ወይ? ኦሮሞ ነው ወይ? ትግራዋይ ነው ወይ? ያላችሁ እንደሆነ እና ማሜ ሁሉንም ነው እና ምንድነው ያላችሁ እንደሆነ ግማሾቻችሁ ወደ ቲክታክ ዞራችሁ ግማሾቻችሁ ዩቲዩብ ላይ ፎሎወር ማድረግ ጀመረ። ማሜ ሲጀምር ምን ነበረው? አንድ የገማ ካሜራ ያለው ኤርገኖ ስልክ ይዞ ሲያበቃ ሁለት እና ሶስት ሪከርድ ነበር ያበላሽ ስለከነ ቢን ታቋ አይደለም ጓደች። አዎ አንድ ፎሎወር ሲል 100 ሲል ደሞ አረበኛውን ሲለቅ ምን ሲል እና የደረሳላችሁ እንደሆነ እና 20 ሺህ ፎሎወር እና እንደ ደሞ 170 ሺህ ቪው እና ይሄ በማን ይመጣላችሁ እንደሆነ እና በእኛ ማን ነው በእናንተ ቢን ታቋ አይደለም ጓደች። አዎ ብንላቸው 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 እኮ ቲክታክ ለምደው እኮ ሰብስክራይብ እና ወደ ዩቲዩብ እንዴት እንገልብጣቸው እኮ ብንላቸው ብንላቸው እንብ ያልኩ ስንታመት ነው? 3 ምትወጁ ምግብ ምንድነው? በጣም ይመች ምስር ምስር ይመችሻል? አዎ ስጋውጥስ? ስጋውጥም ይመችኛል። ሽሮስ? ሽሮ ይመችኛል። ጥቅል ጎመን ይመችሻል? አዎ ዱባውት ግን አሪፍ ነው። አዎ አተርክክ ይመችሻል? አልጫ? አዎ ኦኬ ጎመን በስጋ ስዴን ደና ነው። ስፓጌቲን እንዴት ታያለ? ፓስታ ፓስታ ወደረዮች ወደረዮች ታው ማይጣፍጥ ምግብ ምንድነው? ምስር ምስር? አዎ ምስር። ወደ ቀድሞ ነገራችን ተመልሰናል። ትምህርት ቤት የሚመች አስተማሪ ማለት ነው? ትልቅ ሰው። ወተት ከየት ነው የሚገኘው? እንገዳል። የሚሸጠው ሰው የኬን ነው የሚያመጣው? ወደዛ ሄዶ ወደዛ ሄዶ። እስኪ ስለ ፍቅር ህይወት እናውራ። አሁን ባለትዳር ነው ወይስ ወንድ ላጤ ነው? ላጤ። መቼ ለማግባት አሰብክ? አሁን አዘጋጅተሃል ሚስት? አዎ። ማንን ነው የምታገባው? ሁላችሁን። ¿Y qué, mami? ¿Tú tienes liso? ¡Ora! ¡Aún comen lacho! ¡Comen! Abiet, ora. ¿En qué me de los venor? ¿Qué me llevas con esa gaita en la güey? ¡Aru me llevas! ¡Agrachón, tú, tayeta en la sasha! ¡En qué me tarea yo un negar! ¡Adi bien, alco! ¡Comen lacho, en qué! ¡Anto, güey, solo chile en mi carbe! ¡Ora! ታዚህ ነው መታወል ይሄንን እንግዲህ አራገመውባት አይድሌ የትየማ ተደይቶ አንቺ ቆይ አሁን ደስም ይቆሜ እንዳልቀርብዬ ቆም አሁን ተናግሪ ያማ ያያሙት ተሰማኛለህ ድንበርን ወቀ እንደዛ ከሆነ ተበርወዲ አንተ ተበርወዲ እኔ ለታይ ልታት በለኝ ጥሩ ያረግሽውን ተበር ላይ ነው ምነግርልሽ ወይ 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 ቆብልኝ ያረ በዲማ እንደዚህ ማታረገኝ ማባቴ አይሆንም አልኩ እንግዲህ እኔ እንደው ዛሬ ቂቤው ቃስ ላልተቆለፈበት በቂቤ ያበረሽ ፍርፍር ስላለያት ብዬ ነበር አራ አንቺ ቀልድም አታውቂ በል አጠበ ብለን አሳጠበ ካልን ወለወለ ብለን አስወለወለ ካልን አርከፈከፈ ብለን ምን እንላለን? ይህ ጥያቄ አብዛኞቻችንን ከልጅነታችን ጀምሮ ከረናፋችንን ያፈራረቀን እንድንተባተባርጎናል። ይሄ ነገርማ መልስ አለው ብዬ አንድ ቀን ቁጭ ብዬ ሳስብ ሳሰላስል መልሱን ደረስኩበት። እና የኔ ማንደበት ተፈቷልና እናንተም ዳግም ላትንተባተቡ ዘንድ መልሱን ነው። አጠበ ብለን አሳጠበ ካልን ወለወለ ብለን አስወለወለ ካልን አርከፈከፈ ብለን አሳርከፈከፈ ነው የምንለው። መልሱ ይሄ መሆኑን እንዴት እንደደመደምኩ ላሳያችሁ። እነኚህን ቃላት አስ የሚለውን ቀዳሚ መላድ በመጨመር ነው ቀየርናቸው። ይሄንን መላድ ካርከፈከፈ በፊት ስናመጣው ደግሞ አስ አርከፈከፈም ይለውን ይሰጠናል። ስና አ ደግሞ አጠገብ ላጠገብ ሲገኙ ሳይ ሆናል። ስለዚህ አንድ ላይ አሳርከፈከፈ ይሆናል ማለት ነው። ወይ ወይ ጓንዲ አንዲ ምን ያሉቻችሁ ናችሁ? እኔ ሁሉንም ሰው እንደማቀም ተጣቁት አንተማ ቃለው ይያልክ ብቻ ባሉኝ እኔ ምን ልል እኔ ምን ልል ቴ ሁሉሽም ቆተራስተሻል እኔ ያለው እኔ አሁን ሁሉም ነገር ያለው ግን እንደናታጨው በቃ ግን ባውራም ያምርብኝ እኔ ሁሉሽም አሁን የመጮሽ ሚስተር ማን እንደሆነ ማውቃለሽ እኔ ነኝ ኮስቲ ኮስቲ አንተ ሁሉሽም አሁን ያልሻትን ትደግሚያለሽ ኤሎስ ካንዲ አጥፋው ዘምበል እህታላችሁ እንዴ? የለም የላችሁ ትፈልጋላችሁ? አንፈልግ
እነሱ በቂዎች ናቸው። በቂ ናቸው? አዲስ ልጅ መወለዱ ለምንድን ነው ያልፈለገው? አይ እነሱ በቂ ናቸው። ምን ብር ማስወጣት ነው የሚሆነው? ምን ያስወጣሉ እዚህ? ዳይፐር፣ ጌላ ልጅ ምግብ፣ በቃ ወጪ ነው ልብስ። የባለፈው እንደዚህ የጻና ፕሮግራም ላይ የሆነች ልጅ ኑሮ ውድ ነው ርካሽ ስትላት ርካሽ ስትል አስቀኛለች። እንዴ ምን እንዴ ነው ኑሮ ርካሽ አይደል? በጣም ውድ ነው። ውድ ነው? ሰላጣ ልብላ ብትል ሲያምር ይቀር። እንዴ ሎሚ 6 ብር። እናቴ ለምንስ ቶሎ ውር እንደማትት ሁሉ ይደንቀኛል። በዛውም ልክ ያቃጥላል። ይሄንንም ነገርም በአካል ላይ ሆነና ለሞከረው ራሴን ለንጥራጫማው መስዋዕት አድርጌ ሙክሬን አከናውንኩኝ። በዛ መሃል ሙክሬ ተስፋ ያስቆረጠብኝ ቀን ይቀን ነበር። ጎች በላ ወይኔ አቆረፈች እንዴ እንዴ በላንዴ ዴ ዴ በላንዴ ዴ ዴ በላንዴ ዴ ዴ በላንዴ ዴ ሽከብያ